የስብሰባው ተካፋይ የሆናችሁ የደጋሀቡር ነዋሪዎች እንኳን መጣችሁ ላለሁ ወላላ ዲር ረብ ለያህቡር ድድወይና አሃዮ ኡሩኪና አትኩሶ ኡሩተን ኢላሂዮ ኢድን ካን ንኩም ሀደነይና እናንተም እኛም እንደምናውቀው አናከ የኢድንኩ በስዳ ነው ኡክሶን ሀይ በዚህ አካባቢ ችግር ተፈጥሮ ደባተው ሀልከና አካባቢ ገና ከዳይ ያካባቢው ነዋሪ ህዝብ ሰላምና ጸጥታ አጥቶ ድድወይኒ ይኩን ነው ለአካባቢ ገማለ ጉዴ ህዝብ መበደል ደኩል ከይወይ በአሁኑ ጊዜ ከአብዮቱ ጎን ተሰልፈው ለሚታገሉ ኃይሎች ሁሉ መብትና ነፃነት እያጎናጸፈ ነው። በዚህ እድል ሳይጠቀሙ ካልዮቱ ፈረረቀው ለሚገኙ ደግሞ ኩአብዮት ከፈጣጥ ይገጎይነያን በተለይ አርከያ በተለይ በዚህ አካባቢ ያለውን ሁኔታ ሰፋ ባለ አኳን የተነጋገርን እንደሆነ በተለይ በእኛ ኩን ነው ቆላህ ቀደም ብሎም ችግር እንደነበረበት እናውቃለን። እኔ መርኪው ሆረበ ድባታይ ኩን ነው ላይን ወን ጋራነይና ኦህራዲያ በያክ ገለገ ሶማሌ ድዋራ ኩን ሰው ቃወተ ነው አረግነኝ እናልባት ይህ አዳሪ መንግስት ذكن اداري يا رد محمد سياد براءه لنا عصبكم بلو يميقربوا اذا كان وحدين قبان يا يدا غور البيت كسو دويه قنقن حق افكا ايمانوتن حق دينته ان اكابابي المسرح بمدرج نو يقول كانوا وده جارنمد وحصيد الوحي وناق اي ان لا دونين يا ان لا دونيا بايمانوت بكل بنملكت حق دينته ده نوفير نو بسلطان لا ينبر ايتوبيا منجست በሪጎር በቆርቶ የደኩይ ሀስተይ ለስልምና ተከታዮች ተነፍጎ የኖረውን የሃይማኖት እኩልነት ለማጥራቸውት ይገኛል። ወልክሶን ቲቪ በሪጎር ደውለድና የተተነን ዲንተ ማንተ ደውለድጆታ እኔ ጋውን ሀገ ዲንተ ሙስሊም ካይ ኩሲ ሰይ አብ በቃላይስ በሌሎችን በኩል ብንመለከት እዚህ ላይ ተጣጥሙበትና አክራችሁ ትመለከቱ የሚል አዳሪ የሶማሌ መንግስት ይውደም የኢትዮጵያ ቀይ ሰራዊት ያሸንፋል የኢትዮጵያ ቀይ ሰራዊት ያሸንፋል مرحبا شمام انتوكم عسكري مليو العواشم ما هاد وين بانو علينا نوتوضا مطار من ناما سجن انا قنا فرحد وين بانوتا لنيام دستانا سبب توعا مكناتم ايه تدوضا بلوت ينين سبات تبار عذاب بدن بانو عرقنات بهل تجر الناسك اي ذنال دل بانو عرقنات قديان ايان حبس بانو عرقنات اسر بيتم واسابسر لا بانو عرقنات امام ዘራፋን ደረሰብን ዳድ ከያጊ የወደን ከያጊ ኦን ቻላይን ኦ ለቢየን ዋን አረግ አገራችን ሀብታችን ማ በሃይ ይሄን ያስቀየምከን አየን ሰበብ ታሰና ምክንያቱም